እዚህ ጋር እንደምታዩት የተለምዶ የግብይት ዘዴ የምንለው አንድ አምራች ምርትን አምርቶ ለዋና አከፋፋይ ይሸጥለታል። ዋና አከፋፋዩም ለአከባቢ አከፋፋይ ይሸጥለታል። እሱን ገዝቶ ለጅምላ ሻጭ ይሰጥለታል። ጅምላ ሻጭ ለሱቆች፣ ከሱቆች ደግሞ እኛ እናንተ እንገዛለን ማለት ነው። የዚህ የግብይት ስርዓት ችግሩ ምንድን ነው? አንደኛ እያንዳንዳቸው እያተረፉ ስለሆነ የሚሸጡት የሰራተኛ ቤት ኪራይ ጨምሮበት ስለሆነ በጣም ከፍተኛ ወጪ ያስወጣል፣ ምርቱን ውድ ያደርገዋል። ሁለተኛ የጥራት ችግር ይገጥመናል። በተለይ እነዚህ ፎርጅድ በማዕከል ስለሚያስገቡበት ያው በፎርጅድ ብዙ የተጠቃን ሰዎች ብዙዎቻችን። ሌላው ደግሞ የማስታወቂያ ወጪ፣ ይህም ያስተዋውቃል በቴሌቪዥን በሬዲዮ በጋዜጣ ይሄኛውም ያስተዋውቃል። በዚህ አይነት ከፍተኛ ወጪ ያመጣል ማለት ነው። ስለዚህ የቀጥተኛ ሽያጭ የሚባለው እነዚህን ማዕከል ያሉትን በማውጣት ነው የሚሰራለን ማለት ነው። ማዕከል ያሉትን ሙሉ ለሙሉ ያወጣና አምራቹን ከደንበኛው ጋር በቀጥታ ያገናኝልናል። ይሄ ዋናው ጥቅሙ ምንድን ነው? የደንበኛው ምርቱን ቀጥታ ገዝቶ በቃል ማስታወቂያ እንደኔና እንደናንተ በመስራት ለሚያውቃቸው የቅርብ ሰዎች በመተማመን ላይ የተመሰረተ ቢዝነስ ይሰራበታል ማለት ነው።